ሰላም የዋይምቢ ማኑዌል ኪችን ቤተሰቦች እንደምናችሁ እኔ ደህና ነኝ እግዚአብሔር ይመስገን ዛሬ እንግዲህ በድጋሚ በሌላ ቪዲዮ መጥቻለሁ ያው ቪዲዮውን ከመጀመሪያ በፊት የዚህ ቻናል ቤተሰብ ያልሆናችሁ ሰብስክራይብ እንድታደርጉ በትህትና ጠይቃለሁ ይህ ቻናል የተለያየ ምግቦችን የምንሰራበትን ቻናል ነው አሁን እንግዲህ ቀጥታ ወደ ቪዲዮ እንገባለን ዛሬ እንግዲህ ላሳያችሁ የመጣሁትን የቺፕስ አሰራር ነው ማለትም ይሄ ቺፕስ ጠብሰን ትንሽ ከቆየ በኋላ ለዝዝ የሚለው ነገር እንዳይኖር crispy ሆነ ወይም እንደ ሬስቶራንት እንደ ማክዶናልድ አይነት ማለት ነው እና እንደምታዩት በመጀመሪያ ድንቻችንን እንደዚህ እንልጣለን እንግዲህ ሁሉም ድንቾች ለቺፕስ አይሆኑም ለቺፕስ የሚሆነውን ድንች መርጠን መግዛት ይኖርብናል እሺ ድንቻችንን አሁን ልጠንጨርሰናል እንደምታዩት ጫፍ ጫፉ ጋር ያለው እንደዚህ ይቆርጣዋለን በመቀጠል ደግሞ እንደምታዩት ምስሉ ላይ አድርጋችሁ የቺፕስ ድንቹን ታዘጋጃላችሁ እንግዲህ በሁለት አይነት መንገድ ላሳያችሁ ነው እንደዚህ በእጃችን መቁረጥ እንችላለን አለበዛም ደግሞ ቀጥሎ አሁን እዚሁ ምስሉ ላይ ታዩታላችሁ የቺፕስ መቁረጫ አለ በሱም ደግሞ ብናደርገው ኢዝሊ በአንድ ጊዜ ብዙ መቁረጥ እንችላለን ማለት ነው የቺፕስ መቁረጫው እንግዲህ አልኳችሁ ይሄ ነው እንደምታዩት ድንቹን ላው ላይ እናደርግና ከዳኑን ተጭነን ወደ ታች ስናረገው በቃ በአንድ ጊዜ ቆርጥ አርጎ ያወጣልናል ማለት ነው እንደምታዩት እንግዲህ ሁላችሁ አንድ አይነት አድርጎ ስለሚቆርጠው በጣም ቆንጆ ነው አሁን እንግዲህ ድንቻችንን ነው ያጠብን ያለነው ይሄ የምታዩት ጉም የሚመስለው ስታርች ነው እሱን ሙልጭ አርገን አጥበን ንጹህ አስከሚውን ድረስ እናጥበዋለን ማለት ነው ይሄንን ባወጣነው ቁጥር ስንጠብሰው ድንቻችን ሞር ክሪስፒ እንዲሆን ይረዳናል ውሃ በብረት ድስት እንደዚህ እንጥድና ከዛም በኋላ ውሃው ከፈላለን በኋላ ድንቻችንን ውስጡ ከተን ለአራት ደቂቃ ያህል አከንፍለን እናወጣዋለን ድንቻችንን አሁን አገንፍለን ጨርሰናል እንደምታዩት እንደዚህ እናወጣውና ንጹህ የሆነ የኪችን ፎጣ ላይ አለበለዚያም ደግሞ እንደዚህ እንደምታዩት ንጹህ የሆነ አቦጀሊ ላይ አውጥተን እንዘርረዋለን ከዛ በጨርቁ እየደመደምን እናደርቀዋለን እንደምታው ድንቻችን አሁን መጥጥ ብሎ ደርቆልናል ከዛ ንጹህ ላስኪት እንወስድና እንደዚህ እንደምታዩት ወደ ውስጡን ከተዋለን ከዛ የፎርን ዱቄት ወይም ደግሞ የፎርን ስታርች ዱቄት ውስጡን ከተና እንደዚህ እንደምታዩት እንወዘውዘዋለን ሁሉንም እንዲያዳርሰው ማለት ነው እንዲያለብሰው ይሄንን የምናደርግበት ምክንያቱ ድንቻችንን ስንጠብስ ክሪስፒ እንዲሆንልን ነው በመቀጠልም ይሄንን ያዘጋጀነውን ወስደን በዚፕ ሎከር ላስኪት ውስጥ ከተን ዲፕ ፍሪዝ ውስጥ ለሶስት ሰዓት ያህል ፍሪዝ እናደርገዋለን በዚህ አጋጣሚ የምነግራችሁ ሁልጊዜ እንደዚህ ከምንሰራ ይልቅ አንድ ጊዜ በዛ አድርገን ሰርተን የምንፈልገውን ያህል መጠን በዚህ ፕሉከር ውስጥ ፓክ ፓክ አድርገን ዲፕ ፍሪዝ ውስጥ ብናስቀምጠው በፈለግን ጊዜ እያወጣን መጥበስ እንችላለን ማለት ነው እንደምታዩት ድንቻችን አሁን ሶስት ሰዓት ሞልቶታል ይኸው እንደምታዩት ፍሪዝ አድርጓል አሁን በመቀጠልም ዘይትን እናግልና ድንቻችንን ከታ ስንጠብሰው እንግዲህ በሁለት ዙር ነው የምንጠብሰው የመጀመሪያውን ግማሽ ያህል ጠብሰን እናወጣዋለን ከ
ከዛም በኋላ ፔፐር ታውል ላይ አድርገን ዘይቱ እስኪመጥልን ድረስ በፔፐር ታውል ደም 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 እያደረግን እናድርቀዋለን። ድንቻችን አሁን ይኸው ዘይቱን መጥጦ ደርቆልናል። ቅድም የጠበስንበትን ዘይት እንደገና እናግለውና ችብሳችንን ከተት ከአምስት እስከ ሰባት ሚኒት ድረስ ጠብሰን ጨርሰን እናወጣዋለን። እንግዲህ እንደምታዩት ቺፕሳችን ደርሶልናል። አሁን ደግሞ ጨው እናሰንሳለን፣ ከዛ እናቀላቅለዋለን። ቆንጆ ሆኗል። ይኸው እንደምታዩት ውስጡ ለስላሳ ሆኖ ላዩ ኮሽ ኮሽ የሚል ነው። በጣም ቆንጆ ነው። በመጨረሻም የዛሬ ቪዲዮ ይህንን ይመስል ነበረ። እንግዲህ እናንተ እንደዚህ ቆንጆ ቺፕስ በቤታችሁ ሰርታችሁ መመገብ ትችላላችሁ። የዛሬ ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። ሰብስክራይብ ማድረጋችሁ የሚጠቅማችሁ እንደዚህ አይነት አዳዲስ ቪዲዮ በምለቅበት ጊዜ እንዲደርሳችሁ ያደርጋል። በሚቀጥለው በአዲስ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።